በእሁድን በኢቢኤስ እንደቀጠለ ለሚገኘው ወደ ቀጣዩ ስንሻገር የዘመኑ ሎሚ ያወራወር እንዴት ነው? ምን አቃለው ያንተ ጀርባ የመተው ሎሚ እዚህስ ከተገኘ አላቀም ሳይገኝ ይቀር እንጂ ድሮ እንደዛ አይመስለኝም። እስቲ እንግዲህ አብረን እንከታተል። አዎ እንግዲህ ምን ላይ እንደደረሰ በዛው የሚያሳየን ይመስለኛል። ተሳስተንም ከሆነ እናርማለን። አዎ አብረን እንከታተል። ፈላጊ ትዳር ፈላጊ ትዳር ፈላጊ ትዳር ፈላጊ ትዳር ወጀነናሽ የኔናሽ የኔናሽ ወጀነናሽ የኔናሽ የኔናሽ ወጀነናሽ የኔናሽ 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 ወጀነናሽ ትዳር ፈላጊ ትዳር ትዳር ፈላጊ እንፈላለጋን እንቦደን እንቦደን እንትያያ እሺ ኑ ኑ እንዴት እኛ እንደው ምን ይላል ኮ ድንገጂ ይቀራላ ይቀራል ሎሚ ብለንኛ አስ የሰጣይ ነው የምትገዛው? ዝም አርሲሎን ነው በቀና ሸረክሽ እንዴ? እሺ ቢያንስ ገዘብ ታዩ በቃ ፈልጋለህ እንዴ? ሁሉ ስራ አስፈትታኝ ይርስብ በጣም ይከፍ አንተ እኮ ነው ምን ይመስላል? አረ ዘንድሮ ምን ይሻላል? አትሩጡ ሂማኔሪ ወድቃል እንዳትሩጡ